ሰው እንኳን ባለስልጣን የሆነ አጎቱን ይዞ ይሞቀዋል ይሞቀዋል። እዚህ ቀበሌ የሚሰራ ኢየሱስ ነን እንጂ በባዶ ኪስ እንደኛ እንዲህ ብሎ የሚራመደው እካ እኛ ባለቤቱን የተቀበልነው በልተን አይደለም እንደሰተው ኢቭን የምንበላው ደስተኞች ስለሆነ ስማ ቡፌ ውስጥ የለም አበሻ ደግሞ ይበላል አበሻ ይበላል። መጽሐፍ ሲናገር ንጉስ ያከብረው ዘንድ ለወደደ ከወደደ ፊቱን ካበራ ምንም አትታገል እንዲህ ይደረግልሃል። ስንት ዘመን ተደበክ ብዙ ቦታ ያመለጠ መንፈስ ነው ዛሬ አገኘዋት አለኝ ኢየሱስ። ምን ልታረጋል ወሁሉ ይላል ወአንያመልከኝ ማለት ከችለኝም እኔ እኮ ማለት ነው ብዙ በሴት ነው ገቡበት። አዎ እንደ ትራብ እንጂ ራብ ሁሉ እስቲ በዚህ ምድር ላይ ያለ ህዝብ የሚሮጥበትን ምክንያት ቼክ አርጉ። በልቶ ለምን ጠጥቶ ለምን ለብሶ ለምን? መልበስ አይደለም ታርጌቱ፣ መብላት አይደለም ታርጌቱ፣ መጠጣት አይደለም ታርጌቱ። ከመብላትም ከመጠጣትም ከመልበስም ታዋቂ ከመሆንም በኋላ ትርፏ የመጨረሻዋ ደስታ ትባላለች። ይወለ በእኛና በደስታ መካከል ገንዘብ አይደለም የገባው። በእኛና በደስታ መካከል ቡፌ አይደለም የገባው። በእኛና በደስታ መካከል መጠጥ አይደለም የገባው። በእኛና በደስታው መካከል ራሱ ደስታ ምንጭ የሆነው መንፈስ ቅዱስን ተቀበለናል። በቃ እኛ ባለቤቱን የተቀበልነው በልተን አይደለም እንደሰተው ኢቭን የምንበላው ደስተኞች ስለሆነ ስማ ቡፌ ውስጥ የለም አበሻ ደግሞ ይበላል አበሻ እኮ ይበላል። እኔ እዛ ፈረንጃ ግሬጃ ያዩ አይደል መብላት በስታርተር ጀምረ በሜንዲሽ ሄደ በዲዘርት ነው የምጨርሰው እኮ። እዚህ እኮ ስታርተሯ ሜንዲሿ ዲዘርቷ ምስሮጥች ደግሞ ሰይጣን በምስሮጥ የኔን ደስታ ሊሰርቅ በኢየሱስ ተደስቼ ጀምሬያለሁ። ለመደሰት አልበላም፣ ለመደሰት አልለብስም፣ ለመደሰት ማረገው ምንም ነገር የለኝም። የደስታ ሁሉ ምንጭ የሆነው ኢየሱስ እኔ ቤት ገብቷል። ኢየሱስ ቤቴ ገብቷል። ስንቱ አርቲስት መሰለ፣ ስንቱ ታዋቂ ሰው መሰለ፣ ስንቱ ባለ ገንዘብ መሰለ፣ ደስታን ሰላምን ለማግኘት የማይወጣበት ተራራ የማይወርድ ተከፈተ የተባለበት ሁሉ ያሉ ተከፈተ። አዲስ ቤት ተከፈተ፣ ሬስቶራንት ተከፈተ፣ ሆቴል ካሻቸውን እንዲህ ያረጉ። በስተመጨረሻ ደስታን እናገኛለን ሲሉ ወዳጆቼ ተኝተው ያ ጂኒ ጢባ ጢቤ ነው የሚጫወትባቸው። በእንቅልፍ እየመጣ ጢባ ጢቤ፣ አንተ እኮ ሳትበላ ትተኛለህ። ኢየሱስ ያለው ሰው እራት ሳይኖረው እኮ ይተኛል። ኢየሱስ ያለው ሰው ሳይለብስ እኮ ይሞቀዋል። ኢየሱስ ያለው ሰው በምድር ብቻ እንዳይመስልህ በሰማይ ላለው የዘላለም ሕይወት እርግጠኛ ነው። ስለዚህ እኔ ስቄ ጀምሬ ተደስቼ ጀምሬ በሰላም ጀምሬ እግሬን ሰቅዬ ነው የምተኛው። ቢቢሲ ምንም ያወራ፣ አልጀዚራ ምንም ያወራ፣ የኛ አገሩ ኢቢሲ ምንም ይጨምር፣ እኔ እንደሆነ ከማንኮራፋቴ ምክንያቱ ካልከኝ የሚጠብቀኝ ጋርድ ኖሮ አይደለም፣ ገንዘብ ስላለኝ እንዳይመስል ኢየሱስን ይዤ። ሰው እንኳን ባለስልጣን የሆነ አጎቱን ይዞ ይሞቀዋል ይሞቀዋል። እዚህ ቀበሌ የሚሰራ ኢየሱስ ነን ይዤ በባዶ ኪስ እንደኛ እንዲህ ብሎ የሚራመዳል እንዴ? ምን ኖሮ ነው እንዲህ የሚያራምድ ይላል እኮ ሴጣን። ምን ይዘ አሁን የሆነ ነገር ቢመጣስ? እኔ እንደሆነ አሁን የሆነች አንድ ሳቅ ተለማምጃለሁ። ጠላቴ ለምስቃት ኤልያስ አላገጠባቸው እንደሚል አይነት የኤልያስ ሳቅ መታለች። ነ ምካ ጠላቴ በሌለኝ በኩል ይመጣና ይሄ ያለ ሲለ የመንፈስ ፍሬ ነው የኢየሱስ። አይደግመውም፣ ጌታ ምስክሬ፣ ጠላት አይደግመውም። ኮንፊውዝድ ነው የሚሆነው። ለምን እንደሆነ ልንገርህ። እኔ ምንም ስላለኝ አይደለም፣ የሰማይና የምድሩን በመስቀል ላይ ስለኔ ኃጢአት የሞተውን ለዘላለም ሞት ዋስትና ይወላችሁ ወደ ዘላለም ሕይወት እንድገባ ዋስትና የሆነኝን ኢየሱስን ይዣለሁ። ስለዚህ እናንተ አማኞች ደስ ይበላችሁ። አማኑኤል ከእናንተ ጋር፣ ኢየሱስ ከእናንተ ጋር ነው። ሁለት ሰዎች ነፃ ይወጣሉ። አንድ ክፉ መንፈስ አለ፣ የሞት መንፈስ ነው፣ ይከተላታል እድሜ ልኳን። ትፈራለች፣ ጸሎት በተጀመረ ቁጥር ትፈራለች። በተለይ እንደዚህ አይነት ጸሎት አትወድም። እግዚአብሔር አምላክ ልጄን ልፈታት ነው አለ። ና ውጣ፣ ና ካለበት ጣላትና ሂድ፣ አምጡት። አንዷ ደግሞ ስራ ቦታ ላይ 50 ብር ተበድራት በ50 ብር የተሰራ ድግምት ነው ያየሁት።
አበድሪኝ ብላ 50 ብር ወሰደች። ድፍን 50 ብር። ከዛ ጊዜ ጀምሮ ነገሯ ተመሰቃቅሏል። ከጀርባ አካባቢ አገልግሎት ሊወድቅ ነው። ይገላታል ወይ? አምጡት። አንሳት አንሳት። ስንት ዘመን ተደበክ? ብዙ ቦታ ያመለጠ መንፈስ ነው። ዛሬ አገኘዋት አለኝ ኢየሱስ። ምን ልታረጋል? ሁሉ ይገላል ወይ? ያመልጠኝ ማለት ተሰናበት ቆራ አለቀለ። በቃ ዛሬ ኢየሱስ ያዛት። እሱ በክብር ይቀመጣባታል። ታገለግለዋለች። የተወለደችው ራሱ ለዚህ ነው። ይገርማችሁ ከጻንነቷ ጀምሮ ሲከተላት የነበረ መንፈስ ነው። ነፍሷን መንፈሷን መንፈሷን ስራዋን ሁሉንም ለቅቄ ሄዳለሁ ቶስኪዜ ቶስኪዜ። ኦኬ ራሴ ቆጥሬ ራሴ ቆጥሬ ራሴ ጮኬ ራሴ ጮኬ ሄዳለሁ ሄዳለሁ። በልጀምር ማነ አትሰራ ቢላላ ከ ይሄ ደግሞ ጣላት የሰራ ጣላት አትሰራ ቢለው ሰማዋል። እንድሰራ ፈልግ አልፈልግም። ለምን እንዴ? አልፈላት አፈልግ? አዎ እንደ ትራብ እንጂ ትራብ በላው። ሁለት ጊዜ በታላቅ ድምጽና ጀምር። ለመጨረሻ ኩምስቲ ስራቹ ይለያይ ፈለይስ አንደኛት ነበር። አኔ ሹፌሩኝ ከዘን ወኔ ኪስ እስር ቤት ቆይቼ አሁን መጣሁ። እግዚአብሔር ይወደው። አሜን። ታታ ምን አያ እስቲ ስታይልና ሳራ ከችለኝም እኔ እኮ ማለት ነው ብዙ በሴት ነው ገቡበት የሰው እንዲያበላሽ አስደርጌ ብሩንም ምትብት አርጌ ይሄን የተመለስ ነበር። ማና አንተ ውስጥ ማና አመንሳ ምን ልታረጋው ነው? ሊገሉ ነበር መጨረሻ አሉን። መስር ቤት ማስገባ ሐሳባችን በቃ አሉን። አረ ተቃጠልኩ። ወይኔ ወይኔ ወይኔ፣ እግሬ ተቃጠለ። ኢየሱስ ይዞሃል። እኔ አልቆጥርልህም። ራስህ ትቆጥራለህ። ራስህ አንድ ሁለት ሶስት ወርቃ ስትነሳ በኢየሱስ ስም የቱኛውም ነገር ጠሏት ይሂድ። ውጣ ውስጥ ተለበል። አይኖር እሺ። እነማን ናችሁ? ምን ታረጋሉ? ከጎጃም ነው። ከጎጃም ተሰጠን። አሁን ምንም ብቻ ብለ እሺ እሺ። ነፍሷን አይኗን አይኗን ጉሯን ጉሯን ሰውነቷን ሰውነቷን መንፈሷን መንፈሷን ለቅቄ ወደ መጣሁበት ወደ መጣሁበት ሄዳለሁ። ወደ ጎጃም ሄዳለሁ ሄዳለሁ። አልመለስም አልመለስም አልመለስም። ሁለት ጊዜ በታላን ጮና በቃ በቃ ለመጨረሻ ሰማኝማ። አንድ ሩት የምትባል ሙአባዊት ነበረች፣ ኪዳን የሌለባት ሴት። አንድ የመረራትን ሴትዮ ተከትላ ነው ቤተልሔም የመጣችው። ኑኃሚን ትባላለች ሴትዮዋ። ስትጠጋት እግዚአብሔር አስመረሮኛል ምትል፣ ግድ የለሽም አንቺ ኪዳን አለብሽ፣ የተቀበርሽበት እቀበራለሁ፣ እዛ ጠሄደን ሞት ከሆነ አብሬሽ እሞታለሁ ብላ ተከትላት መጣች። ሂጂ እስቲ ቃርሚ አለቻት። የት ግርሽ ወደ መረሽ? አልጠቆመቻትም። ሀገሩን አታቀውም። ሙአባዊት ሴት ነች። ለምና ነው ልትተዳደር የወጣችው። እስቲ ይታያችሁ፣ ለመቃረም የወጣች ሴት ምን ትመስላለች? ፀሐይ ላይ የዋይለ ሴት ምን ትመስላለች? አንተ ጸጉሯን ከርል አልተሰራች፣ ሜካፕ ምናምን የላት፣ ምንም እንደ ነገሩ ለባብሳ ማዳበሪያ ይዛ ለመቃረም ነው የወጣችው። በሚገርማችሁ ሁኔታ እግሯ እየመራት ስትሄድ አንድ ቦኤዝ የሚባል የእርሻ ባለቤት ያለበት የሆነ ገባችና ልቃርሞ ስት ቃርሚ አላት። ጊዜው ጥሩ ነበር። በሚገርማችሁ ሁኔታ እቺ ሙአባዊት ኪዳን የሌለባት ሴት ኦነሩ መጣ። የእርሻው ባለቤት ቦይዝ ይባላል፣ ከቤቴሌም መጣ። ይወላችሁ ኦነር ነው፣ ባለቤት ነው፣ ባለ ሀብት ነው፣ ባለ አባት ነው። ብዙ ምርጫ አለው። ማንንም አማርጦ ያገባል። አንተ ምንም ነገር ያለው ሰው ነው። ድንገት እርሻው ላይ ሲመጣ አንዲት አፈር ለአፈር የምትል አንዲት ሴት አየ። ሩት ትባላለች። አፈር ለአፈር ነው የምትሄደው፣ አፈር ለአፈር ነው የምንለቅመው። ከዛ በኋላ ምን እንዳለ ታውቃል? የአጫጆቹን አለቃ ጠራና እቺ የትኛዋ እቺ ማዳበሪያ ያዘችው? አዎ ማነች? ሩት
ትባላለች? አረ አይሁዳዊ አይደለችም ሙአባዊት ነች። ኪዳኔ ሌለባት እንዴት ታምራለች አላት። ለካ ውበት የሜካፕ ውጤት አይደለም። ለካ ተቀባይነት የምንም ነገር የሲስተም ውጤት አይደለም። መለኮት ባንተ ላይ ሲመጣ አላት። አፈር ላይ ምትንከባለል ሴትዮ ነው ሙአባዊት ኪዳኔ ሌለባት ሴት አይቶ ምን እንዳለ ታቃል? እቺ ቆንጆ የማነች አላት። ባለቤት እኮ ኖር ማንንም አማርጦ የሚያገባ ሰው የማነች እቺ ቆንጆ አለ። አረ አትሆንም ጋሽ ያለው። በዛ ላይ እኮ ለመለመን የመጣች ሴት ነች። አይኔ ወድጃታለሁ አለ። ከዛ ጠራውና እንደውም አንተ ዝም በል አለውና እርሻውን አለቃ ጠራውና አሁን ስታጭዶ አለው ዝም ብሎ እምሽክ ማድረግ የለም ተውላት ለሷል ማለት ልቀቁላት። አውቃችሁ ሰብ እየቻላችሁ እሷ አለች አሁን መታለች እሷ አሁን እርሻ ማን ላይ ነው ይሄ ሞገስ የሚመጣው? ዛሬ ማን ነው ይሄን ነገር የሚቀበለኝ? አትታገል ታሸንፋለህ። ሲስተም ሳታበዛ ትረታቸዋለህ። መጽሐፍ ሲናገር ንጉሥ ያከብረው ዘንድ ለወደደ ከወደደ ፊቱን ካበራ ምንም አትታገል እንዲህ ይደረግልሃል። ቤት በኩል እኔ ዘመድ የለኝም እኔ ጓደኛ የለኝም ማንጋ ነው መደውለው እንዳትላተ እንዳትል ጥል ትደውላለህ አንተ ማንጋ ሊደውል አይደለም ይደውሉልሃል። አፈላልገው ይመጣሉ። አድራሻን ጠያይቀው ይመጣሉ። ከዳወልልሃል። አሜን።